ይኖር ይሆን? እንጃ ከኬጂ ጀምሮ በሁሉም ደረጃ በሁሉም ትምርቶች የጋላክሲን ያክል አጋዥ መጽሐፍቶች እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከመጣዱ የሚያጠግብ መጽሐፍም ከሽፋኑ አይታችሁ መኑ። መጽሐፍቱ ሽፋን ላይ አመተ ምህረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀንጽፈን ለንግድሽ ቅድምድም ከዓለም አቀፉ ስታንዳርድ አንወርድም። ማስረጃው ጋላክሲ ምስክሩ ኮሜት። በጥንቃቄ እንጂ አንሰራም በስሜት። የኮሜት ቡክ ሲሪስ ልጁ አጠገብ ካለ ብሻለ ቢጠራ ከበደኝ ቀለለ። ለምን ከተባለ ይህ ትልቅ ተቋም ነው። ኮንግራ ተማሪ ፓወርም የኛ ነው። ሜሪት ዲክሽነሪ ዝናውን ጠብቆ ገበያውን መሪ። እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ ጭንቀት ገደል ገባ። ይህ አርማ ከሌለ የአስቴር ነጋ አይደለም። አስቴር ነጋ አሳታሚ። ምራፍለት ይሄደ ነው። ዛሬ የምራፍለት 6ኛ ክፍለ ጊዜ ነው። እንግዲህ የጀመርነው ርዕስ ክፍሎችና አራት መሰረታዊ ስልቶች ናቸው። እንግዲህ እስካሁን ባለው ክፍለ ጊዜ ምንድነው ለማየት የሞከርነው ክፍሎች ምንድናቸው የሚለው ነው። በመጀመሪያው ክፍለ ጊዜያችን ያው ማንኛውም ክፍል በሃለ መልክ እንደሚጻፍ አይተናል። እንግዲህ በዚህ ክፍሎች በሃለ መልክ በሚጻፈበት ጊዜ ክፍልፋው የላይኛው ክፍል አለ፣ የታችኛው ክፍል አለ፣ የላይኛውና የታችኛው ክፍል በአንድ መሰረት እንደሚለዩ አይተናል። እና በዚህ ላይ የላይኛውን ክፍል ላዕል፣ የታችኛውን ደግሞ የክፍልፋው ታህት ብለናል። አንዳንዴ ጠሪና ቆጣሪ ሚል መሰጠት እንደሚችል አይተናል። በተጨማሪ በእንግሊዝኛ የላይኛውን ክፍል ኒውሜሬተር ስንለው የታችኛው ክፍል ደግሞ ዲኖሚኔተር እንለዋለን። የላይኛው የክፍልፋዩ ክፍል የክፍልፋው መጠን ሲያሳየን የታችኛው የክፍልፋዩ ክፍል ደግሞ አንድ ሙሉ ነገር ስንት እኩል ቦታ እንደተከፈለ ነው። እንግዲህ በቀላል ባለፈው በጀበኑ ክፍልፋይ ብንሄድ አሁን ይሄ 2/3 አንድ ክፍልፋይ ነው። ይህን 2/3 በተባለው ክፍልፋይ ላይ አንድ ሙሉ ነገር ሶስት እኩል ቦታ ተከፈለ። አንድ ሙሉ ነገር ሶስት እኩል ቦታ ተከፍሎ ከሶስቱ ውስጥ ይሄንን ሁለቱን ክፍል ብንወስድ ይህ የተቀባው የክፍልፋው ክፍል 2/3 ይባላል። እንግዲህ 2 የክፍልፋው ላዕል ሲሆን 3 ደግሞ የክፍልፋው ታህት ነው። ኒውሜሬተርና ዲኖሚኔተር ብለን የጠራናቸው ነበሩ። እንግዲህ ክፍልፋዮችን በስዕል እንዴት አድርገን እንደምንወክል፣ አንድ ክፍልፋይ ተሰጥቶን እንዴት አድርገን በስዕል እንደምናሳይ፣ በስዕል ያየነውን ክፍልፋይ ደግሞ እንዴት አድርገን በአሃዝ በዚህ መልክ መግለጽ እንደምንችል አይተናል። እንግዲህ በዚህ ላይ ጥሩ ግንዛቤ ከወሰደ በኋላ በሚቀጥለው ደግሞ ወደ አቻ ክፍልፋዮችን መጀመሪያ ወደ ቦታ ከፈል ህገኛ ክፍልፋይ እና ህገወጥ ክፍልፋይ ባለ ፕሮፐር ፍራክሽን ኢምፕሮፐር ፍራክሽን ነው። ፕሮፐር ፍራክሽን የምንለው ነገር ምንድን ነው? የክፍልፋው ላዕል ከክፍልፋው ታህት ካነሰ ወይ ደግሞ የክፍልፋው መጠን ከአንድ የሚያንስ ከሆነ እንደነዚህ አይነት ክፍልፋዎች እንደ 2/3 አይነት ክፍልፋዎች ህገኛ ክፍልፋይ ሲባሉ የክፍልፋው ላዕል ከታህቱ ከበለጠ እንደ 4/3 የመሳሰሉ ክፍልፋይ ወይ ደግሞ ህገወጥ ክፍልፋይ ወይ ደግሞ ኢምፕሮፐር ፍራክሽን ብለናቸዋል። እና ባለፉት ዩናይትድ በመጨረሻ ስለ አቻ ክፍልፋዎች ነ አቻ ክፍልፋዎች ማለት ምንድን ነው? ሁለት እኩል መጠን ያላቸው ክፍልፋዮች በተለያየ መንገድ የመጥራት ዘዴ ነው። አሁን ይህ ክፍልፋይ 2/3 ነው። ይህ 2/3 ያሉን ክፍልፋይ ምንድን ነው? አንድ ሙሉ ነገር ሶስት እኩል ቦታ ከተከፈለ በኋላ ከዚህ እስከዚህ ያለው የክፍልፋው መጠን 2/3 እንደሚባል አይደለም። አሁን ይህንኑ መጠን ሶስት ቦታ የተከፈለውን ነገር እዚህ ጋር ሌላ ተጨማሪ መስመር ባሰልን ይህ አንድ ሙሉ ነገር 1, 2, 3, 4, 5, 6 እኩል ቦታ ተከፈለ ማለት ነው። እና ቅድም 2/3 ያሉ ክፍል አሁን የተቀባው ክፍል 1, 2, 3, 4 ሆነ። ስለዚህ ይህንኑ ክፍልፋይ 2/3 ያሉ ክፍልፋይ እንደገና ምን ብለን ጠራ ነው? 4/6 ብለን ጠራ ነው። አሁን 2/3 እና
አራት ስድስተኛ ምንድን ናቸው? ለሶስተኛ እና አራት ስድስተኛ ምንድን ናቸው? አቻ ክፍልፋዮች ናቸው። አቻ ክፍልፋዮች ናቸው። በመጠን ስናይ ለሶስተኛ ይሆናል፣ አራት ስድስተኛ ነው። እንግዲህ እዚህ ላይ አቻ ክፍልፋዮች ስንል ሁለት ሶስተኛ እና አራት ስድስተኛ አቻ ክፍልፋዮች ናቸው። መጠናቸው እኩል ነው። አሁን እዚህ ጋር ያየነውን ነገር ሁለት ሶስተኛ ነው። አንድ ሙሉ ነገር ሶስት እኩል ቦታ ተቀምጦ ከሶስቱ ሁለት ስንወስድ ምናምን ሁለት ሶስተኛ ነው። አሁን ይህንኑ ሙሉ ነገር ሶስት ቦታ መክፈላችንን ትተን ስድስት እኩል ቦታ ብንከፍለው ከሶስቱ ክፍል ቅድም የወሰድነውን ብንወስድ ይሄ ክፍል አራት ስድስተኛ ነው። ስለዚህ ሁለት ሶስተኛ ሆኖ አራት ስድስተኛ ተመሳሳይ መጠን ያላቸው ክፍልፋዮች ናቸው። አንድ ነገር በተለያየ መንገድ የመጣት ነው እና እንደዚህ አይነት ክፍልፋዮች አቻ ክፍልፋዮች ይባላል። አንድ ክፍልፋይ በሀለ መልክ ተጻፈ። የሀለን አቻ ክፍልፋይ ለማግኘት ምን ነበር ያደረግነው? የሃን ጠሪና ቆጣሪውን ማለት ለአልና ታቱን በተመሳሳይ ቁጥር እናበዛለን። በየኛው በነ የኛው በነ እናበዛለን። ሌላው አማራጭ ደግሞ የተሰጠንን ክፍልፋይ ሀለን ይሄንም ለአሉን በነ እናካፍላለን። ታቱንም ነ በተባለ መቁጠሪያ ቁጥር እናካፍላለን። በዚህ ብቻ ማካፈል አይቻልም፣ በመቁጠሪያ ቁጥር ነው የምናካፍለው። ስለዚህ ሀለን ሁለቱንም ለአሉና ታቱ በነ በማካፈል የምናገኘው አዲስ ክፍልፋይ ለነበረው ለሀለ ምንድን ነው? አቻ ክፍልፋይ ነው። አሁን ሁለት ሶስተኛና አራት ስድስተኛ ስናይ ምን አይነት ዝምድና ነበር ያላቸው? የሁለት ሶስተኛ ለአሉን በሁለት ብናበዛው ታቱንም በሁለት ብናበዛው ሁለት ሁለት አራት ይሆናል፣ ሶስት ሁለት ስድስት ይሆናል። ስለዚህ ሁለት ሶስተኛና አራት ስድስተኛ አቻ ክፍልፋዮች ናቸው ማለት ነው። ወይ ደግሞ የተሰጠንን ክፍልፋይ አራት ስድስተኛ አሁን መጨረሻ ያገኘነውን ክፍልፋይ ለአልና ታቱን በተመሳሳይ ቁጥር ብናካፍለው ማለት አራትን ለሁለት ብናካፍል ስድስትን ለሁለት ብናካፍል የምናገኘው አዲስ ክፍልፋይ ምንድን ነው? አራት ለሁለት ሁለት ነው፣ ስድስት ለሁለት ሶስት ነው። አሁን መልሳ ሁለት ሶስት ያናገኛለን። ስለዚህ የአንድ ክፍልፋይ ሀለ ለአልና ታቱን በተመሳሳይ ቁጥር በማባዛት በተመሳሳይ መቁጠሪያ ቁጥር በማባዛት ወይ ደግሞ በተመሳሳይ መቁጠሪያ ቁጥር በማካፈል የምናገኛቸው ክፍልፋዮች አቻ ክፍልፋዮች እንደሚባሉ ያጠራል። እንግዲህ ይህ የዕለቱ ባለፈው ያየናቸው ዋና ዋና ነገሮች ናቸው። እዚህ ላይ በመመስረት የወሰዳችሁት የቤት ስራ አለ። የመጀመሪያ ስራችን የሚሆነው የቤት ስራውን መልስ ማየት ነው። የቤት ስራውን መልስ አብረን እንይ። እሺ እንዴት ነበር የቤት ስራ መሳያችሁ? ጥሩ ነገር ነው። እሺ እንዳችሁ እንግዲህ ኤክስ እንደማይገባ እርግጠኛ ነኝ። አሁን እንግዲህ የዕለቱን ክፍለ ጊዜ ደግሞ ሞቅ አድርገን ለመጀመር የዕለቱን የልምምድ ጥያቄዎች እንሰራለን። እንግዲህ የዕለቱን የልምምድ ጥያቄዎች ወደ ዕለቱ ዋና ትምህርት የሚመሩ ናቸው። የዛሬውን ትምህርታችን የሚያተኩረው በአቻ ክፍልፋዮች ነው። የልምምድ ጥያቄዎችን አብረን እንስራ። እሺ ጥያቄዎች ተሰሩ። እንግዲህ የልምምድ ጥያቄዎቹ የሚያተኩሩት
የተሰጠውን ክፍል ፋይ በዝቅተኛ ሂሳባዊ ቃል መግለጽ ነው። እንግዲህ ባለፈው እንዳልነው ዝቅተኛ ሂሳባዊ ቃል የምንለው ምንድነው? አንድን ክፍል ፋይ በዝቅተኛ ሂሳባዊ ቃል ገለጽ ማለት ምን ማለት ነው? አንድ ክፍል ፋይ በዝቅተኛ ሂሳባዊ ቃል ተገለጸ በመጨረሻ ድረስ ተቃለለ የምንለው የክፍል ፋው ለአልና የክፍል ፋው ታት የጋራ አካፋያቸው አንድ ብቻ ሲሆን ነው። ወይ ደግሞ ቁጥሮቹ አንጻራዊ ብቻኛ ወይ ደግሞ ሪሌቲቭሊ ፕራይም ሲሆን ነው። እዴ ከተሰጣችሁ የልምምድ ጥያቄዎች አንዱ ብናየው አስራ ስድስት ሀያ አራተኛ አለ። እስቲ ይሄን ቁጥር ማለት 16 24ኛ ወደ ዝቅተኛ ሂሳባዊ ቃል ለመውሰድ ለአልና ታቱን በተመሳሳይ ቁጥር ማካፈል። ለምሳሌ ይሄን በሁለት ብናካፍለው ይሄኛው በሁለት ብናካፍል ይሄንን በሁለት ማካፈል አለብን። 16 8 ይሆናል። 24 12 ይሆናል። አሁን ይሄ አቃልልን ነው። አሁን ይሄ በቃ ወይ ከዚህ በኋላ ማካፈሉ መቀጠል ይችላል ስንል አሁን መልሰን ይሄ ለሁለት ብናካፍለው ይሄኛው ለሁለት ብናካፍል 8 ለ2 ምን ይሆናል? 4 ይሆናል። 12 ለ2 6 ይሆናል። 4/6 ሰጠ። እሺ 4/6 እንደገና ማካፈል እንችላለን ማለት ላያሉንና ታቱን የሚያካፍል የጋራ አካፋያላቸው። አዎ አሁንም የጋራ አካፋያላቸው። በስንት ማካፈል እንችላለን? ይሄኛውን በሁለት ማካፈል እንችላለን። ስለዚህ አሁን 4 ሲካፈል 2 ይሆናል። 6 ሲካፈል ደግሞ 3 ይሆናል። አሁን ግን ከዚህ በኋላ ማለት ከሁለት ሶስተኛ በኋላ 2ንና 3ን ከአንድ ሌላ የሚያካፍላቸው የጋራ አካፋይ የላቸው። ስለዚህ የጋራ አካፋይ ስለሌላቸው 2ና 3 አንጻራዊ ብቸኛ ናቸው። የጋራ አካፋያቸው ማነው? አንድ ብቻ ነው። ስለዚህ አንጻራዊ ብቸኛ ናቸው ማለት 2/3 ዝቅተኛ ሂሳባዊ ቃል ነው። ስለዚህ 16/24 የተባለው ክፍል ፋይ ሲቃለል ማን ይሰጠናል ማለት ነው? 2/3 ይሰጠናል። እንግዲህ ይህ ደግሞ እንግዲህ ወደ እለቱ ዋናነት ትምህርት ይመራናል። እንግዲህ የልምምድ ጥያቄዎቹ የእለቱ የልምምድ ጥያቄዎች በዚህ በአቻ ክፍል ፋይና ክፍል ፋዎችን በማካለል ላይ የሚያተኩሩ ናቸው። እሺ አሁን ስለ አቻ ክፍል ፋዎች ነው የምንሰራው። እንግዲህ አቻ ክፍል ፋዎችን ስናይ ምንድን ናቸው ብለናል? ሁለቱም ተመሳሳይ መጠን ያላቸው ክፍል ፋዎች ናቸው። ተመሳሳይ መጠን ያላቸው ናቸው፣ ግን በተለያየ ስም የሚጠሩ ክፍል ፋዎች ናቸው። አሁን እዚህ ጋር 24/36 የተባለውን ክፍል ፋይ ጽፌ ያለው። እስቲ ለ24/36 ላይ የክፍል ፋው ለአልማን 24 ነው፣ የክፍል ፋው ታት ደግሞ 36 ነው። እስቲ ታታቸው ከ36 ያነሰ ግን ለ24/36 አቻ የሚሆኑ ክፍል ፋዎችን ለማግኘት ሞክር። ማለት ታታቸው ከ36 አነሰ ማለት አሁን ምን ማድረግ አለብን? ወደ ላይ እንደ ሲፈልግ እናባዛዋለን። አሁን ግን የክፍል ፋው ታት ከ36 እንዲያንስ ከፈለገ ምን መሆን አለበት? የክፍል ፋውን ለአልና ታት በተመሳሳይ መቁጠሪያ ክፍል ማበጠር ነው ማካፈል ያለብን። ለምን? ታቱ ከ36 እንዲያንስ። አሁን ከትንሹ እንጀምር። ለምሳሌ የዚህ ለአልና ታት በሁለት ብናካፍል 24/36 ይሄንን በሁለት ብናካፍል በግድ ታቱን በሁለት መካፈል አለብን። አሁን 24 ሲካፈል ለ6 ይሆናል፣ 12 ይሆናል፣ 36 ደግሞ 18 ይሆናል። አሁን 24/36 እና 12/18 ምንድን ናቸው? አቻ ክፍል ፋዎች ናቸው። አሁን 12/18 ወደ 24/36 መመለስ ብንፈልግ እዚህ ጋር በሁለት እናካፈል ነው። ለአሉና ታዋቱን በሁለት ብናበዝ 12 24 ይሆናል፣ 18 36 ይሆናል። አሁን 24/36 እና 12/18 አቻ ክፍል ፋዎች ናቸው።
ዋው ኮሜት ዘንድሮ ከኬጂ ጀምሮ እስከ ስድስተኛ አደገች በለኛ እናትም አደገች ኮሜት ተፈለገች አሁን የሁሉም ና ባጸደ ህፃናት የልጆን ማስተዋል ኮሜት ያግዛዋል ወደ አንድም ሲገፉ ሁለተኛም ሲያልፉ ወደ ሶስት ሲዘሉ ለአራተኛ ክፍሉ አምስተኛም ላሉ አልፎም ስድስተኛ ካች እንግሊዘኛ ከተፍ ማትማቲክስ አካባቢ ሳይንሱ አማርኛ ራሱ ካስቴር ነካ ኮሜት በጣም ሸካ ከኮሜት ጋር ያጥሙ ሰባተኛም ሆኑ ስምንትም ደረሱ ዘጠኝ ገሰገሱ አስርም አለፉ አስራ አንድም ገፉ አስራ ሁለትም ገቡ አጋዥ ነው ከልብ በሁሉም ደረጃ ኢኮኖሚክስ ፍርጃ አማርኛው ጠጣ እንግሊዝኛው ጣ ኬሚስትሪው ፈንጂ አንተ ያለ ባዮሎጂ እግዞ ስነ ዜጋ ጂኦግራፊው አደጋ ሂሳብ ናላዞረ ሂስትሪው ጠጣረ ፊዚክስ አስቸገረ ምንድነው መፍትሄው ይሄው ኮሜት ሰፕሊመንተሪ ቡክስ አወቅና ዘንድሮ በተማሪ አይምሮ ኮሜት ተጨምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ። ይህ አርማ ከሌለም የአስቴር ነጋ አይደለም። አስቴር ነጋ ሳታሚ። እስቲ በሶስት እንሞክር። ግን የምናካፍልበት ሁሉ ጊዜ ማስተዋል አለብን። አሁን በሁለት እናካፍል ስል ሁለት የ24ን የ36ን ምንድን ነው? የጋራ አካፋይ ስለሆነ የመረጥ ለጋራ አካፋይ ስለሆነ ነው። አሁን ሶስትን ብመርጥ ለምሳሌ ሶስት የ24 አካፋይ ነው። አሁን 36ም የ24 አካፋይ ነው። ስለ ሙሉ ቁጥሮች ስንማር በምዕራፍ አንድ ላይ ይሄንን የጋራ አካፋይ ምን እንደሆነ በለምሳሌ አሁን አይከብደንም። አሁን ይሄን በሶስት ላካፍል፣ ይሄን በሶስት ላካፍል። ለአሉ በሶስት ከተካፈለ ታህቱም በሶስት መካፈል አለበት። አለበለዚያ አቻ ክፍልፋይ ልናገኝ አንችልም። አቻ ክፍልፋይ ለማግኘት ለአሉና ታህቱ በተመሳሳይ ቁጥር መካፈል አለበት። 24 ለ3 እናካፍል 8 ይሆናል። 36 ለ3 እናካፍል 12 ይሆናል። አሁን 8 12ኛና 24 36ኛ አቻ ክፍልፋይ ናቸው። እስቲ በአራት እንሞክር እንችላለን። አሁን በአራት ብንሞክር የ24 በአራት ይካፈላል፣ 36ም በአራት ይካፈላል። 4 የ24 እና የ36 የጋራ አካፋይ ስለሆነ ይህንንም በአራት ማካፈል እንችላለን። ይሄኛውንም በአራት ማካፈል እንችላለን። 24 ለ4 6 ነው። 36 ለ4 ደግሞ 9 ነው። 36 ዘጠኛም ከ24 36ኛ አቻ ክፍልፋይ ነው። አሁን በአምስት ብንሞክር አይሆንም። 24ም ሆነ 36 ለ5 አይካፈሉም። በስድስት ብንሞክር ግን ለአና ታቱን በስድስት ብናካፈል 24 ለ6 አራት ጊዜ ይሆናል። 36 ደግሞ ለ6 6 ይሆናል። ስለዚህ 4 6 ያም ለ24 36ኛ አቻ ክፍልፋይ ነው። አሁን በሰባት አይቻልም። በስምንትስ? 24 በስምንት ይካፈላል፣ ግን 36 በስምንት ስለማይካፈል አሁን በስምንት አንችልም። በዘጠኝ አይሆንም፣ በአስር አይሆንም፣ በ11 አይሆንም። አሁን በ12 እንሞክራለን። 24ን ለ12 እናካፍላለን፣ 36ንም ለ12 እናካፍላለን። 24 2 ይሆናል፣ 36 ለ12 ደግሞ 3 ይሆናል። ስለዚህ በዚህ ሁኔታ ለ24 36ኛ ታታቸው ከ36 ያነሰ አቻ ክፍልፋዮች አግኝተናል ማለት ነው። አሁን 2/3 የተባለውን ክፍልፋይ እዚህ ጋር የምናገኘውን ክፍልፋይ እና 24/36 ብናይ 24/36 እና 2/3 ምንድን ናቸው? አቻ ክፍልፋዮች ናቸው። ሌላ ለዚሁ አቻ ክፍልፋይ የሆነ ደግሞ ማን አለ? ከ2/3 ቀጥሎ ደግሞ 4/6 አለ። 2/3 ይሆናል 4/6 ይሆናል 24/36 ብንልም አሁንም እነዚህም አቻ ክፍልፋዮች ናቸው። አሁን ከነዚህ መጠን እዚህ ጋር አሁን ይሄ የ3ኛው ክፍልፋይ 2/3 ይሆናል 4/6 ይሄ ትክክል ነው ወይ? ይሄ ትክክል ከሆነ 2/3 ይሆናል 4/6 ትክክል መሆኑን ለማወቅ የክፍልፋዩ ለአል 2 ነው። 2ን ወደ 4 ለመውሰድ በስንት ያባዛው? በ2 ነው። ይሄን በ2 አካባዛው። ይሄንን በ2 አባዝቼ ታቱን ከሰጠኝ ክፍልፋዮቹ እኩል ናቸው ማለት ነው። አሁን 3 በ2 ባብዛው 6 ይሆናል ማለት ነው። ስለዚህ ይሄ በዚህ ሁኔታ አቻ ክፍልፋይ መሆን አለመሆናቸው እንዳለ። እዚህ ላይ ግን ደስ የሚል ነገር የምታወት ምንድነው? አሁን እዚህ ጋር ክሮስ መልቲፕላይ ብናረግ 2ን በ6 ብናበዛ 12 ሰጠናል። 4ንም በ3 ብናበዛ 12 ሰጠናል። ስለዚህ አሁን ይህ ክፍልፋይ አቻ ክፍልፋይ መሆኑን በቀላሉ ማየት እንችላለን። አሁን እስቲ 2/3ና 24/36 ብታዩ ክሮስ መልቲፕላይ ብታደርጉት 2/36 72 ይመጣል፣ 3/4 72 ይመጣል። ስለዚህ ግዴ ሁልጊዜ አቻ ክፍልፋዮችን በመጨረሻ
በምናረጋግጥበት ጊዜ በዚህ መንገድ ማረጋገጥ ይቻላል። ግን ለምንድን የሆነ ሆኖም ይህም ከጋራ አካፋዎች ጋር የተገናኘ እንጂ ዝም ብሎ የሚመጣ አይደለም። ከጋራ አካፋዎቹ ጋር የተገናኘ ወደፊት አሁን የሶስትና የስድስትን ኤልሴን ትንሹን የጋራ ብዜት አግኝተን አሁን ያለው ነገር 12 ማለት ምንድነው? እነዚህን ወደ አቻ ክፍፋይ በምንሰጥበት ጊዜ የምናገኘው ከስር የሆነ የጋራ ብዜት ነው ማለት ነው። ስለዚህ በዚህ ሁኔታ አቻ ክፍፋይ የሆኑና ያልሆኑ ትንሾችን መለየት የሚቀጥለው ስራችን ነው። እሺ፣ አሁን ጋር ሁለት ጥንድ ክፍልፋዎች ተሰጥተውናል። እነዚህን ጥንድ ክፍልፋዎች ማለት እዚህ ጋር 4/7 እና 12/14 አለ። አንድ ጥያቄ ምንድነው? 4/7 እና 12/14 አቻ ክፍልፋዎች ናቸው ወይስ አይደሉም? እንግዲህ ወደ ዋናው ሐሳብ ስንመለስ አንድ ክፍልፋይ ምን አይነት ክፍልፋይ? ሐለ የሚባል ክፍልፋይ ካለ ሐለ ለተባለው ክፍልፋይ አቻ ክፍልፋይ ለማግኘት ሁለት አማራጭ ነው ያለን። የመጀመሪያው ምንድን ነው? የክፍልፋውን ለአልና ታህል በተመሳሳይ መቁጠሪያ ቁጥር ማብዛት፣ ነ በተባለ መቁጠሪያ ቁጥር ባበዛ ይሄኛውን በነሳ በዛ ይሄኛውንም ደግሞ በነ አካፍላለሁ። ይሄ አንደኛው አማራጭ ነበር። አለበለዚያ ደግሞ ይህ ክፍልፋይ ሐለ የተባለውን ክፍልፋይ የክፍልፋውን ለአልና ታህል በተመሳሳይ ቁጥር በተመሳሳይ መቁጠሪያ ቁጥር በዚሁ ማካፈል አይቻልም። በተመሳሳይ መቁጠሪያ ቁጥር በማካፈል ለሐለ አቻ ክፍልፋይ ማግኘት እንችላለን። አሁን 4/7 እና 12/14 አቻ ክፍልፋዮች ናቸው ወይስ አይደሉም ለማለት 4/7 እንደነዚህ በመሰሉ መቁጠሪያ ቁጥሮች በተመሳሳይ ለአሉ እና ታህቱ በተመሳሳይ መቁጠሪያ ቁጥር ተባዝቶ ነው ወይ 12/14 ነው የሰጠን? አሁን በቀላሉ የሚታይ ነገር አለ። አሁን ለምሳሌ 4/4 እና 12 እንግዲህ ከማባዛት አንጻር ብትሰጣው 4 በስንት ቢባዛ ነው 12 የሚሰጠው? ለጊዜው ታሪክ ናቸው፣ ምንም ጥያቄ የለም። 4 በስንት ቢባዛ ነው 12 የሚሰጠው? በ3 የሚባዛ ነው። አሁን 4/3 ቢባዛ ማን ሰጠኝ? 12 ሰጠ። ስለዚህ 4/7 እና 12/14 አቻ ክፍልፋዮች ከሆኑ እዚህ ጋር የክፍልፋውን ለአል የቀጣውን ክፍልፋይ ለአል ለመስጠት የተባዛው በስንት ነው? በ3 ነው። ስለዚህ ታህቱን በ3 መባዛት አለበት ማለት ነው። አሁን 4/3 ተባዝቶ 12 ሰጥቶናል። 7/3 ሲባዛዝ 14 ሰጠን አልሰጠንም? 7/3 ሲባዛ 14 አልሰጠንም? ስለዚህ እነዚህ ሁለት ክፍልፋዎች አቻ ክፍልፋዎች አይደሉም ማለት ነው። እነዚህ ክፍልፋዎች አቻ ክፍልፋዎች አይደሉም ማለት ነው። የክፍልፋው ለአልና ታህል በተመሳሳይ ቁጥር ተባዝተው ነው ወይ ተካፍለው ነው አቻ ክፍልፋይ ሊሰጠን የሚችል? ስለዚህ እርግጠኛ ሆኖ ምንድን ነው 4/12 ለመሄድ በ3 መባዛት አለበት። ይህ ለአሉ በ3 ከተባዛ ታህቱ በ3 በግድ መባዛት አለበት። ያኔ ብቻ ነው አቻ ክፍልፋይ የምናገኘው። አሁን ቅድም ባልነው መሰረት ሁለት ክፍልፋዎች አሉ። ሐለ የሚባል ክፍልፋይ አለ። እንደገና ደግሞ ሌላ ክፍልፋይ ሸቀ ነው። እንግዲህ ሁልጊዜ ክፍልፋይ ከሆነ ይሄ ለአል ነው፣ ይሄ ታህት ነው እንመልተለት ነው ነገር። ይሄኛው ለአል ነው፣ ይሄኛው ታህት ነው። ስለዚህ ሁልጊዜ ለናቀ የክፍልፋዮቹ ታህት ከዜሮ የተለዩ ሙሉ ቁጥሮች መሆን መቻል አለባቸው። ክፍልፋይ ማለት በሐለ መልክ የሚጻፍ አና ለምንድን ናቸው? ሙሉ ቁጥሮች ናቸው። ግን የክፍልፋው ታህት ወይ ደግሞ የታችኛው ክፍል ዜሮ መሆን የለበትም። እነዚህ ሁለት ክፍልፋዎች አቻ ክፍልፋይ ከሆኑ ምንድን ነው ብለን አልቀድም? ሀ በቀ ስናበዛው የምናገኘው ውጤትና ለን በሸ ስናበዛው የምናገኘው ውጤት ምን መሆን አለበት? እኩል መሆን አለበት። እንግዲህ ቅድም ያላቸው ነው፣ ይሄ ክሮስ መልቲፕሊኬሽን ነው እና በዚህ ሁኔታ ብቻ ነው አቻ ክፍልፋዮችን ማግኘት የሚቻለው። አሁን 3/4 እና 21/32 አቻ ክፍልፋዎች ናቸው ወይ ለማለት አሁንም በሚመስለን መጀመር እንችላለን። ለምሳሌ የ3ና የ21 ዝምድና ወይም የ4ና የ32 ዝምድና በቃ ደስ ባላችሁ መጀመር ይችላላችሁ። አሁን እዚህ ጋር ስናይ
ሶስት አራተኛ ሶስት ወደ 21 ለማውጣት በስንት ማብዛት አለብን? ያው ከሶስት ወደ 21 ከትንሽ ቁጥር ወደ ትልቅ ቁጥር ለማየር ማብዛት አለብን። ሶስት በስንት ማብዛት አለበት? በሰባት ማብዛት አለብን። ሶስት በሰባት ተባዝቶ 21 ከሰጠ እና 3 አራተኛ እና 21 32ኛ አቻ ክፍልፋይ መሆን ካለባቸው ለአሉ በሰባት ከተባዘ ታቱ በስንት መባዛት አለበት ማለት ነው? በሰባት መባዛት አለበት። አሁን 3 ጊዜ 7 21 ሰጠን፣ 4 ጊዜ 7 ግን 32 አይሰጠን ማለት ነው። 7 28 ነው። ስለዚህ በዚህ ሁኔታ ሁለቱ ክፍልፋዮች አቻ ክፍልፋይ አይደሉም ማለት ነው። ክሮስ መልቲፕሊኬሽን በሚለው ብናየው አሁን 4 7ኛ እና 3 14 ያብትወዱ 4ን በ14 አባዛችሁ ምን ታገኙት ውጤትና 7ን በ12 ምን ታገኙት ውጤት እኩል አይደለም። 4 ዘራት 56 ነው፣ 7 ዘራት 84 ነው። ስለዚህ ሁለቱ እኩል ስላልሆኑ 4 7ኛ እና 12 14 አቻ ክፍልፋይ አይደሉም። አሁንም እዚህ ጋር በቀላሉ 3ን በ32 እናበዛለን፣ 4ን በ21 እናበዛለን። ይህን ስናይ 3 ጊዜ 32 ስንት ነው? 96 ይሆናል። 4 ጊዜ 21 ደግሞ 84 ይሆናል። ሁለቱ ግን እኩል ስላልሆኑ 3 አራተኛ እና 21 32ኛ አቻ ክፍልፋዮች አሉ። እንግዲህ ለወደፊት በቀላሉ በትንሹ የጋራ ጊዜ በኤልሲኤም ማየት እንደምንችለው ሀለና ሸቅ እኩል ከሆኑ ሀቀና ለሸ ሲባዙ እኩል መሆን አለባቸው። ምን ከሆኑ? ሀለና ሸቀ አቻ ክፍልፋይ ከሆኑ። ለምሳሌ እንግዲህ ቀደም ብለን ያየናቸው ምሳሌ መውሰድ እንችላለን። ሁለት ሶስተኛ እና አራት ስድስተኛ ባለፈው እንዳየነው እነዚህ አቻ ክፍልፋዮች ናቸው። በዚህ በክሮስ መልቲፕሊኬሽን ስንሞክረው ሁለት በስድስት እናበዛለን፣ አራት በሶስት እናበዛለን። ሁለቱም ውጤቶች ምን ሆኑ? 12 ሆኑ። ስለዚህ ድምዳሜ ምንድነው? ሁለት ሶስተኛ እና አራት ስድስተኛ አቻ ክፍልፋዮች ናቸው ማለት ነው። ሁለተኛ ክፍልፋይ ተሰጥቶናል። ግን ምንድነው ብዙ ጊዜ ይሄን አቻ ክፍልፋይ ብዙ ጊዜ የምንጠቀመው በተለይ ወደ ዝምራ ሁለተኛ ክፍል ማለት የክፍልፋዮች ስሌት ላይ ስንገባ፣ በተለይ ወደ ማብዛት ወደ ማካፈል በምንገባበት ጊዜ ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል መውሰድ የአቻ ክፍልፋይን ጽንሰ ሀሳብ እንጠቀማለን። እንግዲህ ሁልጊዜ አቻ ክፍልፋይ ለማግኘት ምንድነው ያቻለው? የክፍልፋውን ለአልና ታህት በተመሳሳይ ቁጥር ማብዛት ወይ ደግሞ በተመሳሳይ መቁጠሪያ ቁጥር ማካፈል። 1435ኛ ለተባለው ክፍልፋይ ዝቅተኛ ሂሳባዊ ቃል ፈልጉ ቢባል ምን ማለት ነው? እንግዲህ ወደ ዝቅተኛ ሂሳባዊ ቃል ለመሄድ ለአልና ታህቱን ምን ማድረግ አለብን? ለአልና ታህቱን በተመሳሳይ መቁጠሪያ ቁጥር ማካፈል አለ። ለአልናታቶ በተመሳሳይ መቁጠሪያ ቁጥር ማካፈል አለብን። አሁን ምንድነው ይሄ የምናካፍልበት ቁጥር ምን መሆን አለበት? የ14ና የ35 የጋራ አካፋይ መሆን አለበት። የ14ና የ35 የጋራ አካፋይ ነው። የጋራ አካፋይ ለማወቅ እንደ ከምን ፈልገው ቁጥር ብንጀምር ችግር የለም። አሁን በሁለት ልጀምር አልችልም፣ ምክንያቱም 11 ለሁለት ይካፈላል፣ ግን 35 ለሁለት አይካፈልም። በሶስትስ? ሁለቱ በሶስት አይካፈሉም። በአራት አይካፈሉም። በአምስት ስድስት ማይስለ በሰባት ይካፈላል። በሰባት ላይ 14ን በሰባት ስናካፍል ስንት ይሆናል? 14 ሲካፈል ለሰባት ስንት ይሆናል? ሁለት ይሰጣል። አሁን ይህን በሰባት ስናካፍል ይህንን በሰባት ማካፈል አለብን። 35 ሲካፈል ለሰባት አምስት ይሰጣል። ስለዚህ አሁን 14 35ኛ ለአልና ታህቱን በሰባት በማካፈል ያገኘነው አዲስ ክፍልፋይ ሁለት አምስተኛ ለአስራ ሰላሳ አምስት ምንድነው? አቻ ክፍልፋይ። አቻ ክፍልፋይ ከመሆኑ ሌላ ደግሞ ሁለት አምስተኛ የዚህ ክፍልፋይ ዝቅተኛ ሂሳባዊ ቃል ነው። ሌላ ወደፊት ማቃለል የሚለውን በደንብ እያየን እንሄዳለን። ማቃለል የሚለውን ስትሰሩ ግን በግድ አሁን 14 ሰላሳ አምስተኛ እንጽፋለን። 14 ሰላሳ አምስተኛ አድርገን አሁን ለአልና ታቱ በስንት ነው ያካፈልን? በሰባት ነው። ስለዚህ በሰባት ነው። በሰባት ሳካፍል ይሄን ክሮስ አድርጋችሁ በሰባት 14 ሲካፈል ለሰባት ሁለት ውጤቱ እዚህ ጋር ተጽፋላችሁ። 35 ሲካፈል ለሰባት ስንት ይሆናል? 35 ሲካፈል ለሰባት አምስት ይሆናል። ስለዚህ አሁን
ሁለትና አምስት ያው አንጻራዊ ብቻኛ ስለሆነ ማለት የሁለትና አምስት ትልቁ የጋራ አካፋይ HCF GCF አንድ በመሆኑ ሁለትና አምስት አንጻራዊ ብቻኛ ናቸው። አንጻራዊ ብቻኛ ናቸው ማለት ምንድነው? የነዚህ የሰጡ ክፍልፋዮች ምንድናቸው? ዝቅተኛ ሂሳባዊ ቃል ናቸው። ሎስት ተርም ናቸው ማለት ነው። ስለዚህ አስተታ ቃል ብዙ ጊዜ በዚህ መግራ አዝጋ ሲካፈል ለሰባት ያልኩት ይሄ ለሰባት ሲካፈል 10 በ7 ክሮስ አርጋችሁ ሁለት 35 ሲካፈል ለሰባት ክሮስ አርጋችሁ 5 ነው። እና እንግዲህ ተመሳሳይ ክፍልፋዮች ለምሳሌ 12 36ኛ አሁን ለ12 36ኛ ምን ደማኘት ፈልገው ዝቅተኛ ሂሳባዊ ቃል ምን ማለት ነው? 12 36ኛ አቃል ወይ ደግሞ በሎስት ተርም ጻፎ ማለት ነው። ይሄ 12 በ12 ማለት 12 በ12 እናካፈለው አንድ ነው። ወጥቶ እንደዚህ እንጽፋለን። 36ን ለ12 እናካፈለው ስንት ይሆናል? 36 ይካፈል 12 3 ይሆናል። ወጥቶ እዚህ ጋር መጣፍ ይችላል። አሁን ያገኘነው ውጤት ምንድነው? 12 36ኛ ይሆናል 1/3ኛ። አሁን 1 እና 3 ከዚህ በኋላ የሚያካፍላቸው ሌላ የጋራ አካፋይ ያለው የጋራ አካፋያቸው አንድ ብቻ ነው። አንድ ብቻ ነው። ስለዚህ 1 እና 3 አንጻራዊ ብቻኛ ስለሆኑ 12/36ኛ ወደ ዝቅተኛ ሂሳባዊ ቃል ስንቀይረው ስንት ሆነ ማለት ነው? 1/3ኛ ሆነ ማለት ነው። እንግዲህ ቀደም ባልነው 12/36ኛ እና 1/3ኛ አቻ ክፍልፋይ መሆናቸው ለማየት ክሮስ ማልቲፕላይ እናደርጋለን። 12 በ3 እናበዛው ሌላ አንድ ደግሞ በ36 እናበዛው የሚመጣል ውጤት 12/36 ነው። 1/36 ነው። ሁለቱ እኩል ስለሆኑ 12/36ኛ እና 1/3ኛ ምንድን ናቸው? አቻ ክፍልፋይ ናቸው። በፊቱ ምሳሌ 14/35ኛ እና 2/5 አቻ ክፍልፋይ መሆናቸው ለማጋለጥ ለማጠቃለል 14 በ5 እናበዛለን ስንገራል 70 ይሆናል። 2/35 እናበዛለን 70 ይሆናል። ስለዚህ ሁለቱ በቀጥታ አቻ ክፍልፋይ መሆናቸውን ማየት እንችላለን ማለት ነው። ደግሞ የበለጠ በራሳችሁ ለመጣት የሚሰጣችሁ የቤት ስራ አለ። የቤት ስራችሁን እንግዲህ የቤተሰባችን ስለታል ይህን ፕሮግራም ለመከታተል የዩቲዩብ ቻናላችን ዘነበደነገ ቢሎ መጠቀም ይችላልላችሁ። በተጨማሪ ደግሞ ሂሳብን ከመምህር ዘነበደነገ ጋር በሚሎ መጽሐፍ በተለይ በመጽሐፍ ሁለት ላይ አሁን የምንማረው ክፍሎችና አራት መሰረታዊ ስሌቶችን በሚገባ መረዳት ይችላልላችሁ። አብራችሁ ስለነበራችሁ አመሰግናለሁ። ፓወር ፕሮብለም ሶልቨር ቡክስ ካስቴር ነጋሳታ ጂርስ ይሁንና ፓወር በየአይነቱ ለ78 ፓወር ነው ጉልበቱ ለ9 ለ10 ፓወር ነው ፓወሩ ለ11 ለ12 ፓወር ደረሰለ በተማሪያም ነው ፓወር ተጨምሮ ሲያጠኑ ደስ ይላል ሲፈተኑም ቀላል ፓወር ምን ተስኖ ግልጥልጥ ያለ ኖት በደም በተብራ ጥራቱም ያኮራ ጠንቀቅ ያለ ስራ ከዚህ መጻፍ ጋር ልጆን ያገናኙ ልክ እንደተመኘ በፓወር ታግዙ ወደ ኮሌጅ ጉዞ ፓወር ፕሮብለም ሶልቨር ካስቴር ነጋሳታ ስልክ 0955 272727